አሁንኑ ሰብስክራይብ ያድርጉ በመቀጠልም የደውል ምልክቷን በመንካት ማስታወቂያዎቹ እንዲደርሱ እንዲሁም ዝም ብላችሁ የተሰማችሁን ስሜት ኮመንት ላይ በመጻፍ ለመሸለ የሚሳተፉ ወደ ቪዲዮ ፊልሙ ሲጀምር ሉሲ የምትባል ልጅ እንታዋወቃለን በአንድ ኬክ ቤት ውስጥ በመስተንግዶነት የምሰራ ሲሆን ሱቁም የሚሰራው 24 ሰዓት ሲሆን ሊሳ አንዳንዴ እስከሚነጋ ድረስ ትሰራለች የምታሳዝነው ደግሞ ገና 17 ዓመቷ ነበር የቤተሰቦቿ ሁኔታ ጥሩ አልነበረም ሊሳ የምትኖረው የአያተዋ ቤት ሲሆን እናቷ ደግሞ ከሊሳ እህት ጋር የተለየ ቤት ውስጥ ነበር የሚኖሩት ሊሳም አያቷን እንድታግዛን ነበረ እዚህ እንድትሆን የታዘዘችው አያቷ ፍቅረኛ ሲኖራት ሊሳ አብዛኛውን ጊዜ በሰውየው የፆታዊ ጥቃት ይደርስባታል ለሦስት ዓመት ያክል ጥቃቱ ይደጋገማል የሚያናድደው ደግሞ አያቷ ስለ ፆታዊ ጥቃቱ እያወቀች ጨራሽ ትፈቅድለት ነበር ሊሳ በተደጋጋሚ ለእናቷ ብነግራትም እናቷ የረባ መልስ እንኳን አሰጣትም ከዚህ የባሰ ሊሆንብሽ ይችላል ብቻ ነበር መልሷ ይህም ሊሳ ከአያቷ ቤት እንድትወጣ ያስገድዳታል ከቤት ለማመለት ታስብ ነበር ነገር ግን ትንሽ ልጅ በመሆኗ ግራ ትጋባለች በተጨማሪም የእንጀራ አያቷ የሰራችበትን ደሞዝ በየወሩ ይወስድባታል አንድ ምሽት እንደተለመደው ሁለት ሰዓት ላይ ወደ ቤት ትመጣለች በመንገዷ ላይ የሆነ መኪና እየተከተ ይከተላ ስለነበር መጠራጠር ትጀምራለች የሆነ ሰው ያፍናትና መኪና ውስጥም ይከታታል። አጋችሁ ፊቱን እንዳታዩ ያስጠነቀቃታል ምክንያቱም ካየችው ይተኩስባት ነበር ሰውየው መኪና ውስጥ ሊሳን ይደፍራታል በቀጣይ የሊሳ አይን ይሸፍንና ወደ ቤቱ መውሰድ ይጀምራል ሊሳ በቀጣይም የሚሄዱበትን መንገድ እንዳታይ እሷ የተቀመጠችበትን ወንበር ዝቅ አርግቶት ነበር ሊሳ ልታስለቅቀው ብትሞክርም ገና ልጅ በመሆኑ አልቻለችም ወደ ቤት ካመጣት በኋላ ደረጃ ሲያስወጣት ቤት ውስጥ እንዳለች ትገነዘባለች እንደገባች ልብሷን በሙሉ እንድታ ሊሳ ውልቅ ያስገድዳትና ገላዋን ያጥባታል ሊሳ አጋቹ ከሚተኛበት አልጋ ላይ እንድትተኛ ያደርጋታል ስሟ ኬሮል እንደሆነ ተዋሻውና እድሜዋንም ሀያ እንደሆነ በውሸት ትነግረዋለች ሊሳ ራሷን ለማረጋጋት ትሞክራለች ባለፉት ሶስት ዓመት በአያቷ ቤት ፆታዊ ጥቃት ስለደረሰባት ይህ ለሷ አዲስ ነገር አይደለም በሌላ በኩል የሊሳ አያት ሊሳ መጥፋቷን ለፖሊስ ታመለክታለች አንድ ፖሊስ ወደ እናቷ ቤት ቢላክም የሊሳ እናት ምንም ሳይመስላት በራሷ ምክንያት ጠፍታ እንደሚሆን ትናገራለች በተጨማሪም ከያቶ ጋር እንድትኖር ብትደረግም አመስጋኝ እንዳልሆነች ትናገራለች ቤተሰብ ውስጥ ለሊሳ የምትጨነቀው ብቸኛ እህቷ ሎሪ ነበረች ከሎሪ በተጨማሪ አጎቷ እና አክስቷ ኪሮ ከእሷ ወላጅ በላይ ይሳሱላት ነበር በሚያሳዝን ሁኔታ የሚኖሩት ግን ሌላ ከተማ ውስጥ ነው ሌላ ፖሊስ ደግሞ የሊሳን የዶናት መሸጫ አሰሪ እንዲጠይቃት ይላካል አለቃውም የዛው ቀን ምሽት ሊሳ የተለየ ባህሪ እንዳላሳየች ይናገራል ወደ ቤት ስትሄድ ግን አዝና ስለነበር እራሷን አደጋ ላይ ትጠላለች ብሎ ፈርቷል በሌላ በኩል በአጋቹ ቤት በድጋሜ ጾታ የትንኮሳ ይደረግባታል ሊሳ ግን አቅም ስላልነበራት በሳይኮሎጂ ልታስቆመው ትሞክራለች አጋቹን በፍቅር የጎዳችው ሴት እንዳለች ስለገመጠች። እንደምታዝንለት ትነግረዋለች ፊቱንም እየዳበሰች ቆንጆ የሆነ ፊት እንዳለው ትነግረዋለች ሊሳ እንደተረዳችሁ ስለተሰማው አጋቹ ቀስ በቀስ ሊሳ ላለማስጨነቅ ይሞክራል ሳንዱችም ሰርቶ ይሰጣታል ዜና ላይ አንዲት ስለ ጠፋች ታዳጊ ከስራ ስትመለስ መታገቷን ይዘግባል ይህች ልጅ ታዳጊ መሆኗንም ሲሰማ አጋቹ ይናደዳል ምክንያቱም ሊሳ 20 አመቷ እንደሆነ ተናግራ ነበር ሊሳም 19 አመቷ እንደሆነ ትናገርና በቀጣይ ሳምንት 20 እንደሚሞላት ትናገራለች አጋቹ ግን እስካሁን ተናዶ ነበር ሊሳ ወደ መጸዳጃ ቤት መሄድ እንደምፈልግ ስነግረው አጋቹ ወደ መጸዳጃ ቤት ይወስዳታል እንደገባችም ሊሳ አይኗ የታሰረውን ትፈታውና ምንም ማድረግ አልቻለችም ተስፋ እንዳ ቁርጥ ራሷን ታበረታታለች የጣቷ አሻራንም አጋቹ ሊያጠፋው ማይችልበት ቦታ ታስቀምጣለች በቀጣይም የአጋቹን ጫማና እቃዎች ወደፊት ሊጠቅማት ስለሚችል በደንብ ትመለከታለች ማታሌ ሊሳ ከእንቅልፏ ትነቃና አጋቿም እንቅልፍ እንደወሰደው ስትመለከት የሆነ ሰው ጋር ለመደወል ትሞክራለች አጋቹ ግን ይይዛትና ለቲንሽ ሊገላት ነበር እንደ ድንገት ማሳመን ላይ ጎበስ ስለነበረች ለአባቷ ደና መሆኗን ልትነግረው እንደደወለች ትነግረዋለች አጋቿም አባቷን እንደሚያስታውሳት ትነግረዋለች ጥሩ ሰው ሲሆን ሰዎች ግን አይረዱለትም አባቷ ታማሚ ስለነበር የሚንከባከበው እሷ ብቻ እንደሆነች ተዋሸዋለች ይህንን ሲሰማ አጋቹ ንዴቱ ይበርድለታል ሊሳ የጽጉሯን ዘለላ በቤት ውስጥ በመጣል ማስረጃ ማስቀመጧን ትቀጥላለች እንዲህ ለቃትም ትማጽነዋለች በመጥፎ ነገር ተገናኙ እንጂ ጥሩ ሰው እንደሆነ ተነግረዋለች ምሽት ላይ ያጋችሁ ዜና ላይ እስካሁን ድረስ ስላልተገኘው ነብሰ ገዳይ ሲወራ ይሰማል ወዲያውም አጋቹ የሆነ ነገር ይወስናል ሊሳን ልብስ ካስለበሳት በኋላ እጇን ያስራታል ሊሳን ከቤት ውስጥ ማስወጣት አለበት አንድን ሴት ካገተ በኋላ ብዙ ጊዜ በህይወት ያለማቆየት ያጋቹ ሕግ ነው ሊሳ መኪና ውስጥ ጋደም እንድትል ይነግራታል ወደምትወሰድበት ቦታ ወደዛ ስትሄድ አሁንም አይኗት አስሮ ነበር እንደዚህም ሆና ግን ሊሳ የተቻላትን መረጃ ለመሰብሰብ ትሞክራለች አጋቹ ነዳጅ ለመሙላት ሲወርድ ጣቷን ነክሳ እንዲደማ ታደርግና የደሟን ጠብታውን ላይ ታደርጋለች ከቆይታዎች በኋላ ወደ አንድ ቦታ ይደርሱና ሊሳ ልትገደል ወደ አንድ ዛፍ ትወሰዳለች ባሳለፉት ጊዜያት ምክንያት ግን አጋቹ ሐሳቡን ይቀይርና ሊሳን ነፃ ይለቃታል አጋቹ ከሄደ በኋላ ሊሳ ከአጋቹ በተቃራኒ መንገድ የተቻላትን ትሮጣለች ሊሳ ስትሮት ሲመለከትም ሐሳቡን በድንገት ይቀይርና ሊሳን በድጋሚ ሊይዛት ይሞክራል እንደ አጋጣሚ ግን ሊያገኛት አልቻለም ለተወሰነ ቀናት ከታገተች በኋላ ሊሳ አሁን ነፃ ወጣለች ቀጥታ የሄደችውም ወደ ሐያቷ ቤት ነበር ነገር ግን አያቷና ፍቅረኛዋ ሊሳ የምታወራውን አላመኗትም ጭራሽ ከወንድ ጋር ለመንዘላዘል እንደጠፋች ይነግሯታል አያትየው ለመርማሪ ሎጴስ ሊሳ ወደ ቤት እንደተመለሰች ታሳውቀዋለች ቢሆንም ግን መርማሪ ሎጴስ አሁንም ወደ ሊሳ መጥቶ ቃለ መጠየቅ ሊያደርግላት ይፈልጋል በንጋታው ከወሰዳት በኋላ አያትየው ቤት ውስጥ ስላለው ህይወቷ ምንም ነገር ትንፍሽ እንዳትል ታስጠነቅቃታለች ፖሊስ ጣቢያ ውስጥ መርማሪ ሎጴስ ሊሳን ቃለ መጠየቅ ያደርግላታል ስለ ሊሳ ታሪክ ሲሰማ ግን ይህንን ነገር የምታደርገው ትኩረት ለማግኘት እንደሆነ ነበር የሚያስበው መርማሪው አሁን የአያቷን ቃል ብቻ ማመን ጀምሯል ከተወሰኑ ደቂቃዎች በኋላ ሁለት ሴት መርማሪዎች ይመጣሉ ሊሳን ምን እንዳጋጠማት ይጠይቋታል ነገር ግን እነሱም እንደ መርማሪ ሎጴስ ታሪኳን ፈጥራ እያወራች እንደሆነ ያስባሉ እሷም ዝምተዋን መርጣ ሌላ ነገር ከማውራት ትቆጠባለች ፖሊስ ጣባ ውስጥ ስለ አንድ ነፍሰ ገዳይ ውይይት እየተደረገ ነበር የፖሊሶቹ አለቃም ላለፉት ሶስት ወራት በጣም ብዙ ሴቶች መሞታቸውን ይናገራል አማሞታቸውም የሚያመሳስለው ነገር አለ ይህም የተሰወሩበት ቦታ ላይ እጃቸው ታስሮ አስክሬናቸው ብቻ ነበር የሚገኘው አንዳንዶቹ ደግሞ ከጀርባቸው ነበር የሚተኮስባቸው በዚህም ገዳዩን ይዘው ህብረተሰቡ ሰላም እንዲሰማው ማድረግ አለባቸው ስብሰባቸው እንዳለቀ ሊሳን መጠየቅ ያደረገችላት አንደኛዋ መርማሪ አርጀንት ሌሪን እንዲጠይቃት ትነግረዋለች ሌሪን መርማሪዋን የሊሳን ቃላት ለምን እንዳላመነቻት ሲጠይቃት የሊሳ መልሶች ከቤት እንደሚጠፉት ሴቶች አንድ አይነት ተመሳሳይ ምልስ እንደሆነ ትነግረዋለች። ይህንን ሲሰማም ሊሳ ሊጠይቃት ይሄዳል ሌሪ የሚመረምረው በፆታዊ ጥቃት ዙሪያ ነበር ሊሳ እንድትጨናነቀች ሲመለከት የሴት ልጁን ፎቶ አውጥቶ ያሳያታል ይህንን የሚያደረገው ሊሳ እንድትረጋጋና እንድታምነው ነበር በስተ መጨረሻም ሊሳ ስለታገተችው ነገር መናገር ትጀምራለች መኪናውንም የወንበር ቀለም ዳስፖርዱ ላይ የተጻፈውን ጽሁፍ ቤቱ ውስጥ ያሉትን የደረጃ ብዛት ጫማውንና በተጨማሪም የሰውየውን የፊት ገጽታ ትነግረዋለች የሊሳንም ታሪክ ሲሰማ ሌሪ ሁሉንም ነገር ያምናታል በተጨማሪም መርማሪዋን የሊሳን ልብስ እንድትቀይርላት ይነግራታል ምክንያቱም የሊሳን ልብስ መረጃ ለማግኘት መመርመር ይፈልጋል ፖሊሶች ወደ ሊሳ እናት ሲደውሉ ስልኩን እህቷ ሎሪ ታነሳዋለች እንደ ጨረሰችም ለእናቷ ትነግራታለች እናትየው ግን ምንም ደንታ አልሰጣትም በሌላ በኩል ሌሪ ለአያቷ ሲደውል ፍቅረኛዋ ነበር ያነሳው ሌሪም ሊሳን ለማወጣጣት ፍቃድ ሲጠይቀው አያትየው ግን ይቃወምና ሥራ ስላለባት ወደ ቤት እንዲልካት ይነግረዋል የአያትየውን ቃላቶች ሲሰማ በጥርጣሬ ቤት ውስጥ ስለተፈጠረው ነገር ይጠይቃታል ለምን ሲጠይቃት ሰውየው የአያቷ ፍቅረኛ እንጂ ትክክለኛ አያቷ እንዳልሆነ ትነግረዋለች እስከ ዛሬ ያደረጋትን ነገር በሙሉ ትነግረዋለች ሰውየውም በፆታዊ ጥቃት ክስ ይታሰራል ሊሳ በስተ መጨረሻ ልብሷን ትሰበስብና ከአያቷ ቤት ትወጣለች አያትየው ምንም ቃል ትንፍሽ አትልም የሊሳን ፊት ማየት እንኳን አልቻለችም ሊሳ እዚህ ከተማ ውስጥ ምንም ቤተሰብ ስለሌላት ሌሪ ሃና ወደ ተባለች መርማሪ ቤት ለጊዜው ይወስዳታል ማታ ላይ አጋቹ በሕልሟ እየመጣባት ትባንናለች የሊሳ ጩኸትም ሃናን ይቀሰቅሳትና እዚህ ቤት እስከሆነች ድረስ ማንም እንደማይነካት ትነግራትና ታረጋጋታለች በቀጣዩ ቀን ሊሳ በሌሪ በድጋሚ ትጠየቃለች ሊሳም መጸዳጃ ቤት እያለች የጣታ ሻርዋን ብዙ ቦታ ማስቀመጧን ትናገራለች በተጨማሪም ከጣቷ የወጣውን ደም የመኪና ወንበር ላይ ማስቀመጧን ትነግሯዋለች ሊሳ የምትፈልገው ነገር እንዲታሰርላት ብቻ ነበር ይህንን ሁሉ ሲሰማ አጋቹ ከሌሎች የግድያ ኬዞች ጋር እየፈለጉት ያሉት ተመሳሳይ ወንጀለኛ እንደሆነ ይጠራጠራል ነገር ግን ገዳዩ ሴቶችን በሕይወት ስለማይለቅ ፖሊሶቹ ጥርጣሪ ውስጥ ይገባሉ ሌሪም ሊሳ ብልህ ስለሆነች ማምለጧን ይናገራል ሌሪ በተጨማሪ በራሱ ገንዘብ የሊሳ ልብስ ለማስመርመር ይልከዋል ለሊሳ ደህንነት በመጨነቅ ሌሪ ለሕፃናት የሚሆን ቦታ ይወስዳታል ለትንሽ ጊዜያትም እዚህ እንድትቆይ ይነግራታል በሌላ በኩል የልብሱ ውጤት ይመጣና ልብሷ ላይ ቀይ ፋይበሮች ተገኝተው ነበር ፋይበሮቹም በተጨማሪ የማቾቹ ልብሶች ላይ ተገኝተው ነበር በዚህም ሌሪ ተጨማሪ ፍንጮች እንድታስታውስ ይጠይቃታል የሊሳ መረጃ ምናልባት ወንጀለኛውን ሊያስገኝላቸው ይችላል ሊሳን እንድታደርገው አላስገደዳትም ወንጀለኛው እንዲያስ ስለምትፈልግ ግን ሊሳ ለማገዝ ትሞክራለች በሚያሳዝን ሁኔታ ግን ሊሳ መኪናው የወሰዳትን ቦታ ልታስታውስ አልቻለችም ሊሳም አጋቹ በለቀቃት ቀን የወሰዳትን መንገድ በትንሹ ለማስታወስ ትሞክራለች በስተ መጨረሻም ሊሳ የተለቀቀችበት ቦታ ይደርሳሉ ወደ ቦታው ከደረሱ በኋላ አጋቹ እዚህ እንደጣላት ሊሳ ትነግረዋለች በሊሳ መረጃ ምክንያትም ፖሊሶቹ ምርመራቸውን አንድ እርምጃ ከፍ ያደርጋሉ ነዳጅ ማደያ ውስጥ ያለውን ካሜራ ቅጂ ሲመለከት ሌሪ አጋቹ ያለበትንና ብዙ ሰዎች ያሉበትን ፎቶ ይመለከታል ነዳጅ ሲሞላ ፊቱን ሲመለከተውም ተጠርጣሪ ሊሆን እንደሚችል ያስባል አንድ ቀን መርማሪ ወልፍ የተባለ ፖሊስ መንገድ ላይ በሚዞርበት ሰዓት የአጋቹን መኪና ይመለከታል በፍጥነት ከመኪናው በመውረድ ወደ አጋቹ መኪና ያመራል በባንክ ዘረፋ ምክንያትም የእሱን ፎቶ እንዲወስድ ዋሽቶ ያሳምነውና ፎቶውን ካነሳው በኋላ መርማሪ ወልፍ ተጠርጣሪውን ማግኘቱን ይናገራል ምሽት ላይ መኪናውን በመከተል መረጃዎቹን በሙሉ ይሰበስባል ሊሳ በተርታ የተቀመጡ ፎቶዎችን የምትጠረጥረውን ሰው እንድትመርጥ ሲጠይቋት ሊሳ አንደኛውን ፎቶ ያለምንም ማመንታት ትመርጣለች በዚህም አንድ ምሽት ላይ ተይዞ ሰውየው ያለምንም ማመንታት ይታሰራል ስሙ ቦብ የተባለ ሰው ሲሆን ፖሊሶቹ በፍጥነት የመኪናውን ወንበር ቼክ ያደርጉና የደም ጠብታውን ያገኛሉ ደስ የሚለው ነገር ደግሞ ፖሊሶቹ የቦቢን ቤት ሲፈትሹ ሁሉንም ሊሳ የሰጠቻቸውን መረጃዎች እዛው ያገኛሉ አረንጓዴ ምንጣፍ ከ22 ደረጃዎች ጋር የጣታ ሻራ መጸዳጃ ቤት ውስጥ የካንጋሮ ጫማዎችና ሊሳ የጣለችውን ጸጉር በሙሉ ያገኛሉ በሌላ በኩል ቦቢ ጣቢያ ውስጥ ምርመራ የተደረገለት እንዳለ በሁሉም ወንጀሎቹ ያምናል ቦቢን ካሰሩት በኋላ ሌሪ ለሊሳ ያሳውቃታል በሰጠችው መረጃ ፖሊሶቹን አግዛ ነብሰ ገዳዩ ተይዟል በቀጣይ ሊሳ ለሎሪ ትደውልላትና ስላሰበችላት እንደምታመሰግናት ነገር ግን እናቷን ካሁን በኋላ እንደማታያት ትነግራታለች በስተመጨረሻም ሌሪ ከእሷና ከአጎቷ ጂም ጋር በመደዋወል እነሱን ያገናኛታል ሊሳ በስተመጨረሻ ከምትወዳቸው ቤተሰቦቿ ጋር መኖር ትጀምራለች የሚያስፈልጋትንም ፍቅርና ድጋፍ ከሚወዷት አክስቷና አጎቷ ታገኛለች በስተመጨረሻም ሊሳ የፆታዊ ጥቃትና የህፃናት ጥቃት መርማሪ ትሆናለች ፊልሙም የሚያበቃው ቦቢ የሞት ፍርድ ሲፈረድበት ነው ወደ ፊልም ቤተሰቦቻችን ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳረሱ